ወገን ጣላት እጅ ፍጥሚ ላይ ከሆነ ታሪካዊ ስተት እየሰራችሁ ነው። በጣም የተሳሳተ አካሄድ እየሄዳችሁ ነው። አሁንም ስነ ስርዓት አርጉ የሚል ነበር የኔ መልስ። አይኛ ታዘናል ከተታ ከዘመነ ስለታዘዝነ አንካቹ አምጡልኝ ብሏል ነው የሚሉት። እኔ ደግሞ ሲየር ወጥቅ ያርለውም ታንቄ ምሄድ አንድ ኮርኔል ለ23 አመት እና ለ24 አመት ያገለገለ ወይም እየተፋለመ ህዝብን ነጻ ያወጣ ያለ ኮርኔል ማንንም ሰው እንደፈለገ ዞመር ስለማይችል ብሎ ጦሩም ሙሉ ቦታ በመያዝ የሀገር ሽማግሌዎች ከፊት ቢሆኑም ግን ቦታ ይዞ የመጣውን ወራሪ የወገን ጠላት መክቶ ይዟል ማለት ነው። ስለዚህ አሁን ደግሞ በሽምግልና ነፍተው ነው የሚሉት። በሽምግልና ሲፈታ ግን ኮርኔል ጌታ አሁን ከጎናችን ሆኖ መግለጫ መስጠት አለበት ከጎናችሁ ነኝ፣ የአማራ ፋኖ በጎጃም ከጎናችሁ ነኝ ብሎ ቀጣይም እዙን መምራት እኔ ነኝ የምመራው እዙ በእኔ ነው የሚመራ ብለህ መግለጫ ስጥ የሚል ነው የማስገደጃ ሽምግልናቸው የሚላኩ። ይሄ ደግሞ በታምር የማይሆን ነው። መጀመሪያ ምንም ይሆን ምን ግን በሽማግሌ ይፈታ ዘንድ የመጣው የወገን ወራሪ ኃይል ቀጠናው ወይም አካባቢውን ለቆ ይውጣ ነው የኔ መልስ የመለስኩላቸው። እንግዲህ የሀገር ሽማግሌዎች እና የሃይማኖት አባቶች እንዲሁም ከፍ ያሉ ሰዎችም በሰከነ መልኩ እያዩት ነው በሽምግልና ይፈታ ብሎ፣ ህዝቡም በቆጣው ተቀስቅሶ በተጠንቅቅልን የሚገኛለሁ። እባካችሁ በመጣችሁበት ተመለሱ። ምግብ ከሆነ አቅፋንጎ አለላችሁ፣ ግቡና ብሉ። የተዘጋጀ ምግብ አለላችሁ፣ ሙሉ ብሉና ውጡ እባካችሁ። ከዛ ውጭ ግን ደም እንዳንፋስስ አሁንም በድጋሚ ነው ያልኳቸው። እንደው አንድ ጥያቄ ላንሳ እዚሁ ጋር ደህና ዋሉ አባ። ደህና ነህ? ደህና ናችሁ? ወልደ ገብርኤል ነኝ። ማለት ደህና ነህ? ደህና ነኝ አባቴ። የሜጫፈን ነው መጦ በለኝ አባ። የሜጫፈን ነው መጦ በለኝ ሌላ አቅሜ በከረ እያየው እንዴት እኔ ምን አውቃለሁ? እኔ ምን አውቃለሁ? በስልጣን ነው የበለጠ ነው ይህን ነው መግደል አለብን ብሎ ዘመነ ኃይል እኮ አስወረረኝ። አስበለኝ አባቴ፣ ከሁለት ያዙልኝ። አሁን እንዴት ልመጣብህ ነው? የሚጫፋ ነው መጦ በልኝ ሄደህ መከላከያ ጋር ካልሆንክ እኛ እንገላለን ብለው መጦ ወረሩት። አሁን እየደወሉ ወደ መከላከያ ካልገባህ እዚህ ላይ ነው የሚሉ። የሚጫፋ ነው እኮ ነው። ከጥላት ጋር ዛሬ ስማላገጥመን አርፍተን አሁን እነሱ መጠው በጎን በጭንብ አድርጎ አንድ ክፍለ ጦር መጦ በልኝ ወረረኝ አባቴ። አሁን እንዴት ነው ዝሬ ነህ አንተ ያለ? እኔ ቁንዝላ ነኝ ያለው አባቴ። ወደ ቁንዝላ አቅጣጫ ነው ያለው ቦታ ይዤ ቦታ ይዘው ቋይ ችግር የለውም አሁን እንዴት ነው? ቆይ ምንድን ነው ነገሩ? እኔ አላቅም። ዘመነ ነው ግደሉልኝ ብሎ የላካቸው። እኔ እንጃ። ከጎንደር ጋር ትገናኛለህ፣ ከነ እስክንድር ጋር ትገናኛለህ፣ ከነ አብዲ ወልዴ ጋር ትገናኛለህ ነው የሚሉኝ። በል አሁን ሸሽተ ቆይ፣ ችግር የለውም። እሺ ሰዎች በቃ ምንም አይነካም፣ ችግር የለውም። እሺ ያለውን ነገር አንተ አስተካክል ወንድሜ። በሉኝ አስበሉኝ። ታልተያዝ እኔ ወደ ውጭ አስወጣሃለሁ። እኔም በሉኝ ወንድምህን በሉኝ። ምን ለፍተለፍተ አንተ ለፍተለፍተ መከራ ይ ችግር የለውም። ኖ ቆይማ ጌታ፣ ቆይማ ወንድማ ነው። ቆይ አሁን አንተ ራስህን ማውጣት አለብህ። ታልያዙ ራስህን ማውጣት አለብህ። አሁን ቆይማ እንትን አይደለም፣ እንደፈለጋቸው ከፈለጋቸው እንደፈለገ ያርጉ፣ ተዋቸው። ምንድን ነው የምናደርገው? አሁን እንረጋጋና ቤት ነው መውጣት የምትችለው። አቤት አቤት፣ እንትን ቆይ ይዘክለ አሁን ምን አለ መሰለ፣ እንረጋጋና አንተ መውጣት በምንድን ነው የምትችለው? ምንም አላወቅኩም እኔ።
እኛ አላወቁም። ምክንያቱም በክልሉም በከፍተኛ ክፍለ ጦር ነው አሉ እዛው የመጡት። አዎ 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 አውቀው እኮ ነው ሽማግሌ እያሉ አባብለው እንደዚህ ያደረጉት። እነዚህ በድረኩ አዎ በሉኝ ልፋታችን መና ሆነ። ችግር የለውም ወይ ከንትን አልሆንኩኝ ወይ ከዚህ አልሆንኩኝ እንዲሁ የቀረሉ ወንድም ከህዝብ ወይማ ወንድም አለም አሁን ምንድን ነው መሰለ የምናደርገው ምንድን ነው ማድረግ የምንችለው? እንጃ እናንተ ወደ ጎንደር በኩል መውጣት አትችሉ? ሳሚ ዘግቶታል መንገዱን በለሊቅ። አዎ መጥቶ ዘግቶ ሳሚ ዘግቶታል። አዎ ሰው እያመርኩ ይዘው አማኙኛ ሰው አማኙኛ። ወይኔ አሁን ተታዘበው ስልኩን ገረኝ በሉኝ። ይገርማል። ኦኬ አሎ አባቴ ወየ በቃ አንተ ራስን ዝም ብለን ትንበል። እኛም አሁን ወደ ስኩል ነበር አሁን ተኩስ እንዳሩ ብሎ ሽማግሌ መጥቶብናል። አንተን ነው የምንፈልግ። እኛ ደግሞ ተፈለገ በጃዊዎች ጋር ተገናኝቶ በጃዊዎች ጋር ነው አብሮ እህዶ የሚነጋገር እንጂ ያሉ ያስመለ ሽማግሌ አለ። አንተ በቃ እሱ ላይ ስንጠብቅልን የሀገር ቁምጣ ለባሽ ነው ምንም ችግር የለውም አባቴ። አንተ ግን እንዳታስተቃል አባቴ። ዝም ብለህ አንተ ቦታ ያዝልን እሺ። እኛ ባስኩሉን አመልሰው አብይተዋል። ባስኩሉን መጣል አሁን እኛ ባስኩሉ ጠግሰን ያለ በቤቶች ማህበርና የኞች ያለ መስፍን ለቀምጠዋል። ምን ላይ ናቸው እነሱ? እዚህ ታቤቱ እዚህ ተዋርከው ላይ ነው። እዛ ስልጠና ስለቀን በተነበረው ላይ አቶ ላይ ነው። ይህ ምንሽም ደግሞ የእነሱ ደግሞ እዚህ የከተሞች ዳር እዚህ ታባ ልማቶ ጠግቷል። በዚህ በቤቶች ማህበር ገባ በከተማው እዚያው ነው ያለ እሱ። እኛ የምንፈልግ ሰውየውን በቃ ሰውየው ጠነ ይዘው ነው የምንሄድ። እኛ ደግሞ ያሉትን ሰውዬ ደግሞ ሽማግሌ ራሰ ጃዌ ጋር ስስስ ካደረገው ሰውዬ ጋር እህደ ተፈለጉት በዛ በጃዌ በዛ ነው አልኳቸው። አሁንም ሰው አሁን ሽማግሌዎችም ጌጡ እነማን ጌጡ የሚባሉ ሰዎችም አውዶ ተለይታቸዋለ ወደ ላይ እየመጡ ነው። እነዛ ገባቸው ጌጡ ዘለቀ እናደረሰ ጭቅን የሚባሉ ሰውዬም አብረዋል ደምጠውም አሉ። አባት አንተ ራስህን ጠብቅልን። እኛ ችግር የለውም ምን እኛ ብንሞት አንተ ራሶች እና አንተን ማጣት አንፈልግም። አባት እንኳን ተጀምሮ ከወሎ ማገሬ ብቻውን ቋሚ ነው የነባላይ ዘር እናኔ ነሰው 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 ነው ላይክ ደኝ ዋላ ተሙት